ቻናላችን አዲስ የሆናችሁ በየጊዜው የሚወጡ የማስተርስ ፈተናዎችን ዲፓርትመንት ኤግዛም GAT ኤግዛም UAT ኤግዛም በተጨማሪም የተለያዩ የባንክ መግቢያ ፈተናዎችን ይዘንላችሁ የመጣን እንገኛለን በዛሬው ኤፒሶድ የእንግሊሽ ኮርስ ነው ፓርት 3 ነው ሶ ፓርት 1 እና 2 ተመልክታችሁ ነው ሶ በአጭር ጊዜ እንግሊሽን ለመማማር ነው ይሄንን ፕሮግራም ያዘጋጀ ነው ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ ላይክ አድርጉ ሼር አድርጉት ሶ ዋናውና መቅረት የሌለበት እንግሊሽ ለመማር የሚጀምር ሰው ለጀማሪ ዋናውና መቅረት የሌለበትን ፓርት ነው ይዘንላችሁ የመጣ ነው ንግግርም ላይ ያስፈልጋል ለፈተና ወይ ተማሪዎችም ለሆኑ ሰዎች የሚያስፈልግ the main thing parts of speech ነው so parts of speech ስንል በአማርኛው ምንድነው የሚሆነው ይሄ ስም ግስ ተውሳከ ግስ የምንላቸው ነገሮችን 8 parts of speech አለ እነዚህ ንግግሮች ላይ የምንጠቀማቸው ቃላቶች ስለሆኑ ሁሉንም 8ቱንም ማወቅ አለብን ማለት ነው so 8ቱ parts of speechዎች ምንድናቸው noun pronoun verb adjective adverb preposition conjunction እና interjection ነው so basically ሁላችንም የምናውቀው አለ noun አለ noun ማለት የሆነ ነገር መጠሪያ ነው የሰው ሊሆን ይችላል የእቃ ሊሆን ይችላል የእንስሳ ሊሆን ይችላል የሐሳብ ሊሆን ይችላል የዛ መጠሪያ ወይም ደግሞ ስም noun እንለዋለን ለምሳሌ ሜላት ካለን የሆነች ሴት መጠሪያ ስሟ ነው የእንስሳ ስም ውሻ ካለን የዛ እንስሳ መጠሪያ ነው አካባቢውን ኮተቤ ካለን የዛ አካባቢ መጠሪያ ነው እቃውን ጠረጴዛ ካለን የዛ እቃ መጠሪያ ነው ሶ መጠሪያ noun እንለዋለን እና the main part of speech ውስጥ ላይ ዋናና አንደኛው ነገር part of speech ውስጥ ያለ noun አለ pronoun ማለት ደግሞ ምንድነው nounን replace የሚያደርግልን ከዚህ በፊት ኤፒሶድ ላይ part 2 የሰራ ነው ስለ pronoun ነው pronoun ማለት I we she he is it they እንደማለት ነው ስምን replace ያደርግልናል ስምን እንዴት ነው replace የሚያደርገው ለምሳሌ ሜላት is a good student ካልን she is a good student ብለን replace ማድረግ እንችላለን ሜላት የሚለውን ስም በthird person singular pronoun መቀየር እንችላለን she ብለን ማለት ነው so anything እቃም ስለ እቃም እናወራ ከሆነ this car is broken ከምንል it is broken ብለን በpronoun መቀየር እንችላለን so ስምን replace የሚያደርግልን ነገር ምንድነው pronoun ነው ማለት ነው so ስለ pronoun part 2 ላይ የሰራነው ፕሌሊስቱ ላይ ማግኘት ትችላላችሁ እሱን አይታችሁ ብትመለሱ ሞር ይቀላል ማለት ነው verb አለን ሶስተኛ ላይ verb አለን verb ምንድነው የሆነ ነገር existence action occurrence የሚያሳየን ነገር ነው ለምሳሌ መራመድ action ነው walking ስንል walk አረገ ከተባለ አሁን ለምሳሌ he was walking towards his car ካለን walking ምንድነው verb ነው so actionን ይገልጻል ማለት ነው she was crying ልንል እንችላለን she was talking with her mom ልንል እንችላለን any መናገር መራመድ መጻፍ any action expression occurrence verb ነው ማለት ነው adjective ላይ adjective ማለት nounን describe የሚያደርግልን ነገር ነው ስምን describe የሚያደርግልን ነገር ነው adverb ስንል ደግሞ verbን describe የሚያደርግልን ነገር ነው verbን describe የሚያደርግልን ነገር ነው ከታች በኤግዛምፕል እናየዋለን preposition ላይ ደግሞ relationship በnoun በpronoun እና በother word መካከል ያለ relationshipን የሚገልጽልን ነው ይሄንንም ከታች ኤግዛምፕሎች ስለምንሰራ በዛና እናየዋለን conjunction a connecting word ነው and but any ሁለት ሴንቴንሶችን ኮኔክት የሚያደርግልን ወይም ወርዶችን ኮኔክት የሚያደርግልን ነው interjection ደግሞ short utterance that usually express emotion ነው ለምሳሌ oh dear ምናምን ይሄ ahን ለምሳሌ ምናምን ካለን የሆነ sadnessን emotionን express የሚያደርግልን interjection ይባላል so ለምሳሌ እዚህ ጋር እንደ ኤግዛምፕል አለን noun ላይ words ናቸው nouns are words that identify a person a place a thing idea animal anything ብለናል አይደለ የሆነ ነገር መጠሪያ ስሙ noun ነው so
nouns singular መሆን ይችላል plural መሆን ይችላል ለምሳሌ table አለን እዚህ ጋር table ስም ብለን s ጨምረን plural ማድረግ እንችላለን nouns ደግሞ common ወይም ደግሞ proper ሊሆን ይችላል common ካልን ለምሳሌ table የሁሉም ጠረጴዛ ምናልባት ስፔሲፊካሊ የሆነ ስም ካላወጡለት በስተቀር table እንላለን አይደለ ጠረጴዛን table እንላለን proper ደግሞ ከሆነ ለሆነች ሴት መጠሪያ ስፔሲፊካሊ ለሷ የተሰጠ መጠሪያ ኤሊዛቤት ሊሆን ይችላል ከጎኑ ያለችው ሴት ግን ኤሊዛቤት አይደለችም ሶ pronoun ላይ አሁን እንደዚህ ስንጽፍ ማለት ነው common ከሆነ ካፒታል መሆን አይጠበቅበትም but proper nouns ላይ በካፒታል ግዴታ መጀመር አለበት so the cat jumped on the table ስንል ሁለቱም በስሞል ሌተር ነው የጻፍነው ምክንያቱም common የሆነ noun ነው ማለት ነው የተለመደ noun ነው Elizabeth is full of hope አንደኛ የመጀመሪያው word ስለሆነ በካፒታል ሌተር እንጀምረዋለን በዛ ላይ ደግሞ ለፕሮፐር ናውን ስለሆነ ለሷብቼ የተሰጣት ሜቢ ሌላም ሰው ኤሊዛቤት ሊሆን ይችላል ግን ይሄ ፕሮፐር ናውን የሆነበት ምክንያት everyone ኤሊዛቤት አይደለም ስሙ or ደግሞ every ሰው ኤሊዛቤት አይደለም ስሙ ሶ በካፒታል ሌተር ነው መጀመሪያ ያለብን ማለት ነው ሶ እዚህኛው ጋር ምንድነው ይሄኛው ኢምፖስት ላችኋለን ቴሌግራም ቻናላችን ላይ ራሳችሁ ኤክሰርሳይዝ ማድረግ ትችላላችሁ ማለት ነው pronoun ላይ ምንድነው pronoun replace የሚያደርግልን ነው አለን አይደለ ናውንን ቅድም እንደተናገርነው ናውንን replace የሚያደርግልን ነው instead of scout he ወይም himን መጠቀም እንችላለን ካትን ከመጠቀም ይልቅ they ወይም ዘምን ካትን ከመጠቀም ይልቅ they or ዘምን መጠቀም እንችላለን bookን ከመጠቀም ይልቅ ለእቃ ወይም ደግሞ ለቲንግ ለመገልገያችን ደግሞ ኢትን መጠቀም እንችላለን we put them to sleep ourselves ለምሳሌ we ያለው ምን እንደሆነ በስም አይገልጽልንም ግን we ብሎ በፕሮናውን ገልጾታል ማለት ነው if you will take that then I will take this አሁን you that ምን እንደምንወስድ ማናቀም that ብሎናል if you will take that I will take this the cats don't like us ማንን እኛ ማንን we don't know specifically ስም አልተሰጠንም በፕሮናውን ሪፕሌስ አድርገነዋል የዛን ሰውዬ መጠሪያ or መጠሪያቸውን በፕሮናውን ሪፕሌስ አድርገነዋል verb ላይ ያው እንዳልናችሁ action existence እና occurrence ነው የሚገልጽልን መሮጥ ሊሆን ይችላል emotion ለምሳሌ hope ማድረግ ራሱ hope ማድረግ wish ማድረግ verb ነው so እነዚህ ነገሮች verb ልንላቸው እንችላለን ማለት ነው adjectives ላይ adjective nounን describe የሚያደርግልን ነው ብለናል noun ማለት የሆነ ሰው እቃ እንስሳ ወይም ደግሞ ሐሳብ መጠሪያ ስም ነው noun ማለት so adjective ደግሞ ማለት ምንድነው nounን describe የሚያደርግልን ነውና three adjectives አሉ a an እና the so የአርቲክል የምንላቸው ማለት ነው so ለምሳሌ እዚህኛው ጋር ምን ይላል the beautiful lady gave me a wonderful smile so የልጅቷ አሁን እዚህ ጋር lady ነው ያላት lady የተባለችው ምን እሷን describe ለማድረግ or ደግሞ የሷን ውበት describe ለማድረግ ምን ተጠቀመን the beautiful አለን she is beautiful የሚለውን ለመግለጽ the beautiful lady gave me a wonderful smile so wonderful የሚለው እሷን ይገልጻታል lady ተብሎ የተገለጸልን wonderful smile እንዳላት wonderful ስማይሏን ይገልጸዋል ማለት ነው እንደ adjective ነው የገባው ይሄኛው so he looked into her big brown eyes ለምሳሌ አይኗ ነው ለምሳሌ እዚህ ጋር አይን መጠሪያ ነው አይደለ ስለሷ አይን ያወራ her big brown eyes ሲል adjective እየገለጸው ነው የአይኗን ውበት ትልቅነት እየገለጸው ነው I hope I will win an enormous apple ትልቅ የሆነ apple ማሸነፍ እፈልጋለሁ because I'm really hungry ይላል so እዚህ ጋር enormous beautiful big የምንለው የዛን የናውኑን መግለጫ ነው ማለት ነው so next time ላይ sentence እየሰራን ስለምንሄድ ንግግር ላይ ስለምንመጣ
more ቀለል ይያለን ይመጣል ማለት ነው መጀመሪያ ዲስክሪፕሽናቸውን ለምን እየተጠቀምንባቸው እንደሆነ አይተን next episode ላይ sentence እየሰራን እየተነጋገርን part of speech ስለሆነ እየተነጋገርን እንሰራለን ማለት ነው adverb ላይ verbን የሚገልጸው adverb ነው ብለናል verbን describe የሚያደርገው adverb ነው ብለናል አይደለ so adverb verbን ብቻ አይደለም describe የሚያደርገው adverbን ራሱ describe ያደርጋል adjectiveን ራሱ describe ያደርጋል so እዚህ ጋር example እንይ we slowly walked to our house ስንል slowly የሚለው እዚህ ጋር ምንድነው walked የሚለው እርምጃ ነው አይደለ መራመድ ነው አይደለ slow ነው ቀስ እያለ ነበር የተራመድ ነው የሚለውን ገለጸልን walked ምንድነው verb ነበረ verbውን describe አደረገልን Monday was an extremely cold day ስንል ደግሞ adjectiveን ለምሳሌ cold የሚለው የዛ ቀኑ cold ነው ካለ ለቀኑ ነው መግለጫ የሆነው አይደለ ለናውኑ መግለጫ ነው የሆነው adjective ነው cold መሆኑ ማለት ነው የኮልድነቱ ደግሞ ምን ያህል extreme እንደሆነ extremely cold ካልን adverbu እዚህ ጋር ምኑን ነው describe የሚያደርግልን adjectiveውን ነው describe የሚያደርግልን ሶስተኛ example the children laughed very happily ስንል adverb is describing the adverb ምክንያቱም happy የሚለው ቃል ራሱ happily የሚለው ቃል ራሱ adverb ነው ምክንያቱም አሳሳቃቸው happily ነው የሳቁት ነው ከዛ ደግሞ ምን ጨመረበት የበለጠ very the children laughed very happily ስንል ራሱ adverb happily the adverb very adverb happily describe ያደርጋልን ነው ማለት ነው so next one ደግሞ ምን አለን prepositions አለን prepositions ላይ ምንድነው የሚገልጽልን በnoun መሐከል በpronoun መሐከልና በተለያዩ ቃላቶች መሐከል ያለው relationship ነው የሚገልጽልን ያላቸው relationship ነው የሚገልጽልን so እዚህኛው ጋር Tom lived near the pond so እዚህ ጋር Tom የሚባል ሰው አለ የሆነ ፖንድ አለ ሶ እነዚህ ሪሌሽንሺፕ የታካባቢ አዛ አካባቢ እንደኖረ ሪሌሽንሺፑን ነው የሚገልጽልን የቶም እና የፖንዱ ርቀት ቅርብ እንደነበረ እዚህ ጋር ደግሞ Jeremy headed towards the north side of the town so towards ወዴት ነው ሄደው towards the north side ጋር መሄዱን የሪሌሽንሺፕ between the noun እና ይሄኛው the north side ባቅጣጫውን ያለው relationship ነው የሚያሳየን my father thinks you look like Marine Mornay ሲል ይሄኛው relationshipአቸውን በሁለቱ መሐከል ያለውን አንቺ or አንተ you ብለው የገለጸው ከማሪን ጋር ተመሳሰላላችሁ ብሎ አባቴ ያስባል ሲል relationshipውን ነው የሚገልጸው ማለት ነው so prepositionን የምንጠቀመው በሁለት noun pronoun እና other word መሐከል ያለውን relationship ነው Tom lived near the pond ስንል የከፖንዱ ጋር በቅርብ ርቀት እየኖረ እንደነበረ በnear ገለጸልን ማለት ነው Jeremy headed the north side ቢለን towards the north side ሲለን towards የሚለው word ወደ north side እየሄደ እንደሆነ ይገልጽልናል of the town ሲሆን ደግሞ of ምንድነው እዛ ታውን ላይ ያለው north side specifically በመሐከላቸው ያለውን relationship specific ያደርገዋል ማለት ነው conjunction ላይ እነዚህ basic words ናቸው everyone የሚያውቃቸው words ናቸው but and because so ምንላቸው ናቸው so ይሄንን ሁሌ እንጠቀመዋለን even the word and በኢትዮጵያኖች ውስጥ ብዙ ጊዜ common የሆነ word ነው አይደለ የሆነ ነገር አውርተን ብዙ ጊዜ and እያለን ነው የምንቀጥለው so እንደዚህ አይነት words ምንድነው conjunction ነው የሚባሉት የተለያየ wordን phraseን እና clausesን connect የሚያደርግልን ማለት ነው so coordinate conjunction የምንላቸው like so እና but የሚባሉት ናቸው subordinate conjunction የምንላቸው ደግሞ which when because የምንላቸው ናቸው so subordinate የተባሉበት ምክንያት ምንድነው related ናቸው አሁን ለምሳሌ and ብለን ስንጽፍ ያ independent ሊሆን ይችላል ሴንቴንሶቹ መቼ most of the time ለምሳሌ I am an electrical engineer and ብለን ብንቀጥል ከዛ በኋላም ያለው ሴንቴንስ ከዚህ በፊት የነበረው ሴንቴንስ ራሱን ችሎ independently መቆም የሚችል ሴንቴንስ ነው but
because which when የሚለው ቃላቶች mostly subordinate ናቸው ያንን ሴንቴንስ fulfill የሚያደርግ ሴንቴንስ ይቀጥላል ከዛ ቀጥሎ ማለት ነው so እዚህ ጋር coordinate conjunction ላይ wordን join ያደርጋል ለምሳሌ Bob and Sally are happy ይላል coordinate conjunction ደግሞ phraseዎችን join ያደርጋል Jeremy raced over the hill ይሄ ለብቻው ሴንስ የሚሰጥ ነው and down the road ብለን እንቀጥለዋለን coordinate conjunction ደግሞ principal clauses ለምሳሌ the pigs squirreled and the cows lowed subordinate conjunction ላይ they ate while they talked so የበሉ እያወሩ ነበር እየበሉ ነበር የሚለው ነው የሚገልጽልን so related የሆነ subordinate የሆኑ ሴንቴንሶች ናቸው ማለት ነው interjection ላይ moreover emotion የሚገልጹ ወርዶች ናቸው out ምናምን የሚሉ ወርዶች ናቸው my gosh እነዚህ ሴንቴንሶች moreover emotion ነው ለምሳሌ out ስንል የሆነ ነገር እንደመታን እንደታመምን painful እንደሆነን ነው የሚገልጽልን ምናምን ስንል ደግሞ surprised እንደሆነን ነው or ደግሞ something happen አድርጎ ስንል surprised እንደሆነ ነው የሚያሳየልን ማለት ነው so interjection most of the time የምናሳየው ኢሞሽናችንን ኤክስፕረስ ለማድረግ ነው ለምሳሌ እዚህ ጋር my gosh that is a huge pumpkin so my gosh የሚለው interjection ነው ሁለተኛው I can't go to school today alas ስንል alas interjection ነው ladies and gentlemen dinner is served ስንል ይሄኛው interjection ነው ማለት ነው so እንደዚህ አይነት ወርዶችን ሞስትሊ እንደ ራይቲንግ ላይ ፎርማል አይሆንም ራይቲንግ ላይ ማለት ነው ስፔሻሊ ፈተና ላይ ምናምን እንደዚህ አውት ምናምን የሚሉ ወርዶች ፎርማል የሆኑ ወርዶች አይደለም but speaking ላይ ኢሞሽንን ኤክስፕረስ ለማድረግ እንጠቀምባቸዋለን ማለት ነው so next episode ላይ እነዚህን ሴንቴንሶች parts of speech ስላየን ንግግር ላይ grammatically correct የሆኑ ሴንቴንሶችን እናያለን ማለት ነው so ለቻናላችን አዲስ ሆናችሁ እንግሊሽ ከኛ ጋር መማር ለምትፈልጉ ሰብስክራይብ አድርጉ ላይክ አድርጉ